ቀጠሮ ላይ ናት ማህፀን ላይ ነው መውለድ አትችም ለወደፊት ጋብቻ ብታደርግም ብለዋት እኔ ታመንኩት እግዚአብሔር ከልጅነቴ ጀምሮ እሱ ይፈታኛል ብላ ነው ተታይወጣ ተመልከቱ ገና ምንንም ሳታዩ እጥ ጨምሮባታል በሽተኛ አርጓታል እቺ ለመሰለች ልጅ አሁን እናት ምን ማረክ ትችላለች እጥህን ያዝ ጨጓራውን ያዝ በሽታህን ያዝ ዶክተሮች እስከሚደነቁ ድረስ እጥዩን አውጥቶ ይሄዳላው ስትመረመር የት ሄደ ይላሉ ራሳቸው ባቱ ወጥራት የተነሳ ቀንበር ሰበረ አንዱ የዚች ልጅ ቤተሰብ ወይ ደግሞ ጓደኛ አለ ይሆን እዚህ ውስጥ ነስቲ ምንሽ ናት ማሚ ልጅሽ ናት ነይ ዘጋ ማሚ እቺ ልጅሽ እንደው ምንም አልጎደላትም ግን ሁሉ ነገር እንደዚህ ቁልፍልፍ ያለባት ልጅ ነች እቺ ልጅሽ አ ለራስሽ ይገርማት ይገርምሻል አንቺ የሷ ነገር መጨረሻ ምን እንደሚሆን ግራ ገብቶሻል አንቺ የምትፈቸው አይደለም ይሄ አጋንንት ነው ተመልከቺ የያዛትን አይሻት የት ሀገር ናችሁ እናንተ እኛ እዚሁ ነን እዚሁ ሀገር አዲስ አበባ የት ሰፈር ኳስሜዳ እዚ ስለሷ ነገር እሷ በጣም ምስኪን ልጅ ናት ከመልህ በላይ ማለት ነው ስለ ህይወቷ እስቲ ስለ ጣፈንቷ በቃ በጣም ትለፋለች ትደክማለች ግን ሁሌ በሽተኛ ነች ምግብ አትበላም ምግብ የተወሰነች ነገር ትበላለች እንጂ ምስራት በላ ምናት በላ ምናት በላ ከበላች ምን ያረጋታል ትታመማለች ሁሌ በሽተኛ ሁሌ ያክም ቤት ነው ሁሌ ያክም ቤት ነው ይሄ ነው ይኸውልሽ ይሄ ነው እንደዚህ ሲሰራ የነበረው እ ዛሬና ባሮል አሜን አሜን በያ አሜን ኦኬ ሆዷ ላይ እሳት ጨጓራው ላይ እሳት ሆድ ውስጥ እሳት ኦኬ ምንድነው ያረካት አንተ እስከ ዛሬ ድረስ ውስጧ አስገብተ ስትጫውትባት ነበር አንተ አውሬ ሰምታል ሰምታል ቀጠሮ ላይ ናት ማህፀን ላይ ነው መውለድ አትችም ለወደፊት ጋብቻ ብታደርግም ብለዋት እኔ ታመንኩት እግዚአብሔር ከልጅነቴ ጀምሮ እሱ ይፈታኛል ብላ ነው ተታይወጣች ማለት ነው። ተመልከቱ ገና ምንንም ሳታዩ እጥ ጨምሮባታል በሽተኛ አርጓታል እቺ ለመሰለች ልጅ አሁን እናት ምን ማረክ ትችላለች? ጌማራ ቪዲያማስ እጥህን ያዝ ያዝ እጥህን ጨጓራውን ያዝ በሽታህን ያዝ አ ያዘው ያዝ አዛሃለው አውጣው ወደ ውጪ አውጣና ጣለው ዶክተሮች እስከሚደነቁ ድረስ እጥዩን አውጥቶ ይሄዳላው ስትመረመር የት ሄደ ይላሉ ራሳቸው አውጣው ወደ ውጪ አውጣው ወደ ውጪ ጣለው አውጣው በጅ ሳብና አውጣው ማን ነው ስምሽ? ምንሽ ናት እሷ? የመጀመሪያችሁን ስትመጡ ወይስ ሌላ ጊዜ መጣችኋል? እዚህ መጀመሪያችሁ ደረዘ እንትን አንዴ መጥቼ እዚህ ግን የመጀመሪያችሁ ነው። ስንት ጊዜ ነው እዚህ ውስጥ ህመም ከጀመረሽ? ቆይ
ተሰርቷል ብዙ ካልጀነት ጀምሮ ያመኛል ያው ሲሄድ የተለያየ በሽታ ነው የሚነግሩ ቅርብ ጊዜ ደግሞ በጣም ታመሜ ሲሄድ የተለያየ በሽታ ይነግሩሻል እስቲ አንድ አንዶቹን ንገረኝ አንደኛ ጨጓራ ሁለተኛ የሽንት ቧንቧ ኢንፌክሽን ሶስተኛ ታይፎይድ እና ታይፈስ አራተኛ ኩላሊትም ነበር በሽታ ስለዚህ አንቺ ከወርወር በሽታ ያጣሽ ሁሉም በሽታ ነኝ ያው ቅርብ ጊዜ ደግሞ ስታይ እጣ ያለ ትልቅ ነው ይጣም ነው ብለኝ ነበር እሱ ካለ ሁሉ ጊዜ አዳዲስ ነገር በህይወታቸዋል ዛሬ ባላጋራሽ ጣላትሽ ተባሯል አሜን በይ አሜን እስቲ በስንት ጊዜ ነው በሽታው የሚሰማሽ በወር ነው በሳምንት ነው በየቀኑ ነው ሁሉም ነው በቃ ምንም ማለት ሰው ነቴ ጤና አድሮ አቀም በቃ ሁሉም ጤና ሆኖ አቀም ምግብ እንዴት ነሽ አ በቃ ምን በላ ሁሉ ያመኛል በቃ ሁሉም ያነጫነጨኛል ሁሉ ጊዜ ዛሬ መብላት የምትፈልጊውን ነገር በጠቅላላ የምትፈልጊውን ነገር ዛሬ አሁን ከዚህ ስትወጪ ማሚ ሰምተሻል የምትፈልገውን ነገር ዛሬ ትበላለች አሜን ዛሬ የደስታዋ ቀን ነው ከዚህ በኋላ በሽታ አሜን አሜን የሚገርም ነገር የሚገርም ትዳር እግዚአብሔር አምላክ ይሰጣታል አሜን ሁለት ልጆች በተከታታይ ተወልዳለች አሜን እግዚአብሔር የሚገርም ቤተሰብ ይሰጣታል አሜን በይ አሜን ኢየሱስ ክርስቶስ የተባረከ ይሁን Thank you Jesus. Jesus የተባረከ ይሁን ለጌታ ለኢየሱስ ክርስቶስ እልልታ ጭብጨባ አምጡ። በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።